السلام عليكم ورحمة الله وبركاته، ውድ አድናቂዎቼ እንዲሁም ደግሞ የቻናሌ ተከታታዮች የአካውንት አባል የሆናችሁ ኢንሻአላህ እንግዲህ በቅርቡ አንድ ነን የተሰኘ በአይነቱ ልዩ የሆነ ነሽዳ ኢንሻአላህ ለእናንተ አበረክታለሁ። ወንድማማችነት ላይ የሚያማክል የሆነ አዲስ ስራ ነው። ያው ብዙዎቻችን በአንዳንድ ኺላፎች የተነሳ በአንዳንድ አለመግባባቶች በቅርንጫፎች እየተመሰረትን ወንድማማችነታችንን ትልቅ የሆነውን ነገር እናጣለን። ማለትም ጀስት በመሀከላችን ያለውን ውድ የሆነውን ወንድማማችነት እንበጥሷለን። ያንን በተመለከተ ሁላችንም ከዚህ ነገር እንድንታቀፍ ሊያግዘን የሚችል ወንድማማችነታችንን ልንቀጥል እንደሚገባ የሚያመላክተን አዲስ ስራ ነው። ግጥሙን ቶፊቅ ከዚህ በፊት ደረሳው በመባል የሚታወቅ አዳዲስ ስራዎችን ለእናንተ ሲያበረክት የነበረ ወንድም ነው። በሱን የተጻፈው በጣም ልዩ የሆነ ስራ ነው። ኢንሻአላህ ተወዱታላችሁ ብዬ አስባለሁ። የተወሰነች ፓርቷን ለእናንተ አሰማችኋለሁ። በአርሹ ጥላ ስር አንድነን ፍጹም አትሸበር። ኢንሻአላህ አላህም የሚወደው ስራ እንዲሆን ሁላችንም ደግሞ ከዚህ ስራ ተምረን እርስ በርስ ያለንን ወንድማማችነት የምናጠናክርበት ስራ እንዲሆን በዱዓችሁ አትርሱኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።